ሰላም ጤና ይስጥልን የአርትስ የቅዳሜ መዝናኛ ፕሮግራም ተከታታዮቻችን እንደምን ቆያችሁ? ይህ የቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ በቅዳሜ ማለዳ ቅዳሜን ከኛ ጋር ለማሳለፍ እንደምታዩት ቲሸርታቸውን ለብሻለሁ። እንግዲህ ቅዳሜን ከኛ ጋር እነማን ናቸው? ምን ምን አይነት እንቅስቃሴዎች ይሰራሉ? ለምን ይሰራሉ? የሚለውን ደግሞ ከፕሮግራሙ ምን አይሆነ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ድምጻቸው እየተሰማኝ ነው፣ ወደ እነሱ ይደለው ተከታተሉ። እሺ እንኳን ደህና መጣችሁ። ሁላችሁም ለራሳችን እናጨበጭባለን። አዳዲስ የመጡ ልጆች ራሳቸውን ያስተዋውቁናል፣ እኛም ስማችን እነግራቸዋለን። ከዛ እንደለመድ ነው ሶምሶማ እያደረግን ወደ ስፖርት ወደምንሰራበት ቦታ እንሄዳለን ማለት ነው። የምጀምረው ከአንቺ ነዛል። እሺ፣ ፍሬ ህይወት ካሳሁን እባላለሁ። እሺ፣ ለኤፉ ለያሚ ለያሚ ይደገምልኝ። ለማሽ ለሄለን ለሰሚሃ ለሃኒ ላላዛር ላስሜ ለቃል ለባዬ እንደለመድ ነው ሶምሶማ እያደረግን ላይ ስፖርት የምንሰራበት ቦታ እንሄዳለን። ከዛ ደግሞ ዛሬፍ ጊዜ ይኖረናል ማለት ነው። አሁን መልሰን ለራሳችን ቀድመውኛ የመጀመሪያ ስለሆነ ሩጫ አልቻልኳቸው በፍጹም። ግን አሁን ያው ድረሽብን ብላኛለች ኬኬ፣ ወደዛ እየሄድኩ ነው። ተከተሉኝ። አንድ ሁለት ሶስት አራት አምስት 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 እንኳን ደህና መጣሽ አለልሽም በይኝ እንጂ እንኳን ደህና መጣሽ። ስለመጣችሁ በጣም ደስ ብሎናል። እኔ በእውነት ስላገኛችሁ ልኝ በጣም ደስ ብሎኛል። እናንተ ስለመጣችሁ በጣም ደስ ብሎ ጥሩ ጊዜ ያሳለፍሽ ወይ? በጣም ወደድሽ? በጣም በጣም ቆንጆ። እንደምትመጪ ተስፋ እናደርጋለን። ከዚህ በኋላ በየሳምንቱ ቅዳሜ ሁሌ ቅዳሜ 12 ሰዓት ተኩል ላይ በእንጦጦ ፓርክ በአዲስ ገበያ በኩል ባለው በሱ በኩል እየመጣሁ እዚህ ስፖርት ላይ ግን ትንሽ ስፖርት ላይ ብዙም ስላልን ከወደኋላ ቀረው መሰለኝ። ለጀማሪዎችም መካከለኛ ሌቭል ላይ ላሉም ከዛ አድቫንስድ ሌቭል ላይ ላሉ ለሁሉም የሚሆን ነው። የሮጥን ስንመጣ መሮጥ የማይችሉ ሰዎች ዋክ እያደረጉ ነው የሚመጡት። እዚህ ጋም ደግሞ ኤክሰርሳይዝ ስንሰራ ሁሉንም ያማከለ ኤክሰርሳይዝ ወይም ደግሞ ሞዲፋይድ የሆኑ ቨርዥኖችንም እናሳያለን። ማንም ሰው መቀላቀል ይችላል። ስለዚህ እንደኔ ሶስት ሳምንት ከመጣሽ ከኛ ክልትኛለች። ከዛ ቀድሚያችሁ እንዳልመጣ ነው በዛ እያሱ ፈራል። Thank you.
ከኛ ጋር መቼ ተጀመረ? በምን አላማስ ተጀመረ? ኦሬዲ ወደ 4 አመት እየተጠጋን ነው። ያው ጤና ሀብት ነው አይደለ? እሱ ማስተማር ፈልገን ነው የጀመርነው። ሰዎች ጤናቸውን ለመጠበቅ የግድ ጂም መምጣት አይጠበቅባቸውም። ኢንቫይሮንመንታቸውን በመጠቀም ጤናቸውን መጠበቅ ይችላሉ። ፕላስ ስፖርት አንድ የሚያደርግ ነገር ነው። እንደምታዩ የተለያየ አይነት እድሜ፣ የተለያየ አይነት ሃይማኖት፣ የተለያየ አይነት ሌቭል ላይ ያሉ ሰዎች ሁላችንም አንድ ሆነን ጥሩ የሆነ ጓደኝነት መስርተን ጥሩ የሆነ ጊዜ እናሳልፋለን። ከዛ ከስፖርቱ በኋላም ጨዋታ አለ ምናምን እና ደስ የሚል ነገር ለማድረግ ሞክረናል። በጣም ነው የወደድኩት። እና እንደ መጀመሪያ ቀን ቅዳሜን ከኛ ጋር ስትመሰረቱ ስንት ሰው ነው? 5 ሰው ጓደኛሞች ነን። ጓደኛሞች በታችሁ ጀመራችሁ። ከዛ ያው እንደምታየው በጣም ብዙ ሆነናል። ያው ኤቭሪ ቅዳሜ አለ። በጣም ደስ ይላል። እና ከእናንተ ጋር ለመቀላቀል ምንድን ነው የሚያስፈልገኝ? ምንም አይነት ክፍያ የለውም። ይሄንን ግሩፕ ለመጠቀም ለመቀላቀል ያው ቲሸርት መግዛት ይኖርብናል፣ ተመሳሳይ መሆን እንድንችል። አንድ ቲሸርቱን ከገዛሽ በኋላ እሱን እየለበሽ መምጣት ብቻ ነው። ያው አላማችን እንዳልኩሽ ጤና ሀብት እንደሆነና ነፃ እንደሆነ ማስተማር ነው። ወጣቶች ቀን ነው ብዙ ጊዜ እና አብዛኞቻችን ጠዋት ላይ ብዙ ጊዜ የምናደርገው ልምድ ወይ ጂም መሄድ፣ የተለያዩ የቤት ስፖርት መስራት ሊሆን ይችላል። ግን ከዛ ውጪም ስፖርት ለማይሰሩ ሰዎች ምን ትያለሽ? ቅዳሜን ከኛ ጋር ኑ የምትይው ነገር ካለ? ይሄ ግሩፕ እንዳልኩሽ ስፖርቱ ብቻ አይደለም። መጀመሪያ ስፖርታችን እንሰራለን። ከዛ አሁን እንደምታዩ እየጨፈርን ነው፣ የተዝናና ኖረታችን የምንወርደው። ከዛ ቁርስ አለ፣ ጓደኝነቱ አለ፣ መደጋገፉ አለ። የተለያዩ የበጎ አድራጎቶች ስራዎችም እንሰራለን። አንድ ሰው እዚህ ሲመጣ ጤናውን ጠብቆ ጓደኛ አግኝቶ ጥሩ ጊዜ አሳልፎ ሌሎች ደግሞ መልካም ተግባሮችን ሰርቶ ነው የሚሄደው እና የምታሰርፉበት ነገር ነው። አትቆጩም። ኑና ይህንን ደስ የሚል ግሩፕ ተቀላቀሉ። ጥሬን አስተላልፋለሁ። ዳንኤል እባላለሁ። እሺ ዳኒ፣ እንኳን ደህና መጣ ነው። እንኳን ደህና መጣሽ። እንኳን ደህና መጣችሁ አርት ቲቪዎች። እሺ እናመሰግናለን። በጣም ደስ የምትሉት በነገራችን ላይ። እሺ እናመሰግናለን። እንዴት ነው? ምን ያህል ጊዜ ሆነ? እኔ አሁን 3ኛ አመታችን ይዘናል እዚህ ግቢ ውስጥ። በጣም ደስ የሚል ማህበራዊት ስፖርት፣ በጣም ብዙ ነገር ፊትነሶች አሉ። በጣም የጓደኝነት አፍርቼበታለሁ። የተለያዩ ከብዙ ቦታ የሚመጡ ጓደኞች አፍርቼበታለሁ። ጥሩ ፊዚካል ፊትነስ አለ እዚህ ቦታ ላይ። በጣም ደስ የሚል ጤናችሁንም ውበታችሁንም ጠብቁ እያላችሁ ሁሉ ነገራችን ይጠበቃል። ከአንተ መጀመሪያ ማን የነገረ ቅዳሜ ከኛ ጋር እንዳለ? በነገራችን አንድ ጓደኛ ፍሬዘር የሚባል አለ። በሱ አማካኝነት መጣሁ እዚህ ቤተሰቡ። እንኳን ምን ተጠቀምክ እዚህ ከመምጣት? ብዙ ነገር ተጠቅሜያለሁ። ቢያንስ ከብዙ ነገሮች ተቆጥቤያለሁ። ራሴን ማለት ከሌለ ከአሉባልታ ቦታዎች ማለት የምላቸው አሁን ጠዋት ለምሳሌ ዝም በእንቅልፍ ያልፍና ከሰዓት ሌላ ድብርት ነው የሚመጣው። አሁን ግን ስፖርት ስንሰራ ራሳችንን ሪፍሬሽ እናደርጋለን፣ እናዝናናለን ራሳችንን። ቤተሰብም አሉ፣ የቆንጆ ቆንጆ ቤተሰቦች፣ ምርጥ ምርጥ ጓደኞችም አሉኝ። በጣም ደስ የሚል ስለዚህ ላልመጡ ገና ላላወቁ ምን ትመክራለህ? ላላወቁት ኑ ቤተሰባችን ተቀላቀሉ። ቅዳሜ ከኛ ጋር ብዙ ጥቅም አለው። ብዙ ማህበራዊ ጉዳዮች ያሉበት ብዙ ጓደኞች ታፈራላችሁ፣ ብዙ ቤተሰብ ታፈራላችሁ። ጤንነታችሁንም ውበታችሁንም እንዳልሽ ጠብቃላችሁ። ምስክር ነኝ። እናመሰግናለን። ስለዚህ ተመልካቾቻችን እንግዲህ ኑ ተቀላቀሉ እያለ ነው። ኑ ስፖርት እንስራ። ቢደክመኝም ወደ ኋላ ብቀርም ተጎትቼ ብመጣም እንደምንም ብዬ እንግዲህ
ይሄን ስፖርት ሰርቻለሁ። እጅግ በጣም ቆንጆ ስፖርት እንዲህ በመታየት በሚያምር ቦታ ተፈጥሯዊ በሆነ ቦታ ተፈጥሮ እንዲያደነቅን እጅግ ቆንጆ ስፖርት ከቅዳሜን ከኛ ጋር ሰርተናል ማለት ነው። እንግዲህ እውነት ለመናገር ቅዳሜ የሚመስል ጠዋት ነው ማለዳ ነው ያሳለፍኩት። በጣም ኢነርጂያቸው የሚጋባ እኔ በተፈጥሮ ስፖርት ብዙም አይደለሁም፣ ግን ከነሱ ጋር ስትሆኑ በቃ ኢነርጂ ኖሯችሁ በደንብ የምትሰሩት ቀናችሁን በደንብ የምታሳልፉበት ቆንጆ ቅዳሜ ከፈለጋችሁ ቅዳሜን ከኛ ጋርና ከአርቲስት ጋር አሳልፉ ለማለት እንወዳለን። እንግዲህ ከተመልሼ እኔ ልገባ ነው። ልሰናበታችሁ ከቀሪ አርቲስት መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ። Mama.